በቀጣይነት የቢዝነስ ዘገባዎች ወደ እናንተ ይደርሳሉ። ቤቲ ከመረጃዎች ጋር መልካም ቆይታ ይሁንልሽ። ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የፋሲካ በዓል ገበያ ከጤፍ ውጪ በሆኑ ምርቶች ላይ ከዚህ ቀደም ከነበረው የተሻለ የገበያ መረጋጋት የታየበት መሆኑን የደባርቅ ከተማ ነዋሪዎች ተናገሩ። ከ20 ሚሊዮን ብር በላይ ተዘዋዋሪ ብድር በማመቻቸት የግብርናና የኢንዱስትሪ ምርቶች በተመጣጣኝ ዋጋ ለማህበረሰቡ ማቅረቡንም የሰሜን ጎንደር ዞን ንግድና ገበያ ልማት መምሪያ ገልጿል። አድነው ማርቆስ። በበዓላት ወቅት የሸማቹ ፍላጎትና ለገበያ የሚቀርበው ምርት ሳይመጣጠን ሲቀር እንዲሁም ህገወጥነት ሲስፋፋ በገበያው ላይ ከፍተኛ ዋጋ ንረት ይከሰታል። ይህ ደግሞ በበዓሉ ድባብ ላይ ተጽዕኖ ያሳድራል። በሰሜን ጎንደር ዞን በጅምላ ነጋዴዎችና በዩኒየኖች አማካኝነት በቂ ምርት እንዲቀርብ በማድረግ ገበያውን የማረጋጋት ስራ መሰራቱ ተገልጿል። የደባርቅ ከተማ የእህል ነጋዴዎች ለበዓሉ የሚሆኑ የበቆሎ፣ ስንዴ፣ ጤፍና መሰል ምርቶችን ለማህበረሰቡ በስፋት አቅርበዋል። አተር ባቄላ ወደ ጎጃም ጭነን ያው በቆሎ እናከፋፍላለን። ሴቲት ሁመራ ማሽላ እናመጣለን። ያው 34 ብር እዛ ይገዛል። እዚህ 39 ብር 38 ብር እናከፋፍላለን። በቆሎ ከ42 ብር እስከ 40 ብር ነበር፣ አሁን ደግሞ እስከ 35 ብር ገብቷል። ማሽላም እንዲሁ ከ45 ብር የነበረው ከ40 እስከ 38 ብር ባለው ውስጥ ሆኗል። በቃ ከነበረው የተሻለ በጣም የ500 የ600 ብር ልዩነት አለው። የደባርቅ ዩኒየን የግብርናና የኢንዱስትሪ ምርቶችን በቅናሽ ዋጋ ለማህበረሰቡ እያቀረበ እንደሚገኝ የዩኒየኑ ስራ አስኪያጅ አቶ አበበ ብርሃኔ ገልጸዋል። ምርት የማቅረብ ስራው ከበዓል በኋላም የሚቀጥል ነው ብለዋል። ከቀረባቸው ምርቶች ለምሳሌ ማሽላ፣ የምግብ ማሽላ አለ፣ ባቄላ አለ፣ ገብስ አለ ለምግብ ይሆን። ይህም ያው ከገበያ በተመሳሳይ ከ30% በላይ ቅናሽ በማድረግ ለማህበረሰቡ አገልግሎት እየሰጠ ይገኛል። ከዛ ውጭ በዘይት አሁን ለበዓል በተለይ ዘይት አስፈላጊ በመሆኑ ከ20 ሺህ ሊትር በላይ ደባርቅ ዩኒየን ለማህበረሰቡ በንግድ ጋር ትስስር በመፍጠር 20 ሺህ ሊትር አምጥተን አሁን ወደ 10 ሺህ አስገብተናል። የደባርቅ ከተማ ንግድና ገበያ ልማት ጽህፈት ቤት ኃላፊ ቴዎድሮስ ብሸት በሸማቾችና በዩኒየኖች አማካኝነት ምርቶችን ከተለያዩ አካባቢዎች በማስገባት የፋሲካ በዓል ገበያን ለማረጋጋት በተሰራው ስራ በገበያው ላይ ከፍተኛ መረጋጋት ታይቷል ብለዋል። የተለያዩ ምርቶች በሰፊው እየገቡና የገበያውም ሁኔታ በመረጋጋት ላይ ይገኛል። በእንስሳት ጨምሮ አጠቃላይ አስፈላጊ የሚባሉ ምርቶችን እያቀረብን በተመጣጣኝ ዋጋ ለህብረተሰቡ በሸማች ማህበሮቻችን በኩል እያከፋፈል ነው የምንገኘው። በገበያው ላይ ተዘዋውረን ያነጋገርናቸው ሸማች የህብረተሰብ ክፍሎች በበኩላቸው ከዚህ ቀደም ከፍተኛ ዋጋ ንረት የነበረባቸው ምርቶች ለበዓል ገበያው መረጋጋት እንደታየባቸው ተናግረዋል። ለውጦች አሉ። ከእለት ፍጆታ አንጻር ሽንኩርት ለምሳሌ አሁን ባለው ነባራዊ ሁኔታ በኪሎ 60 ብር ነው ያለው። ቲማቲም 50 ብር ነው ያለው። የገበያ ሁኔታ አሁን ጤፍ 125 ብር ነው፣ ግን ያው ይጨምራልም ይቀንሳልም። ባቄላ 85-80 አለ፣ እንዲያውም 95 ገብቶ ነበር። አሁን ትንሽ ቀነስ አድርጓል። እንዲያውም አሁን ትንሽ 85-80 ገብቷል። ሀብት የሚገኝባቸውን ቦታዎች ከዩኒየኖች ጋር በማስተሳሰርና ከ20 ሚሊዮን ብር በላይ ተዘዋዋሪ ብድር በመያዝ የግብርናና የኢንዱስትሪ ምርቶችን ለገበያ በማቅረብ የዋጋ ንረቱን ለመቆጣጠር ጥረት ማድረጋቸውን የሰሜን ጎንደር ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ተናግረዋል። እስካሁን ባለው ተጨባጭ ሁኔታ ከ5000 ኩንታል በላይ የግብርና ምርቶችን ከተለያዩ ኮሪደሮች ለማስገባት ጥረት አድርገናል። በዛውም ልክ ገበያውን የመቆጣጠር ስራ ለመስራት ጥረት አድርገናል። ዘይት እስካሁን ባለው ተጨባጭ ሁኔታ በሸማች ማህበራት ብቻ በሸማቹና በዩኒየኑ ብቻ እስከ 50 ሺህ ሊትር አስገብተናል። አንደኛ በዓሉን ምክንያት አድርገን፣ ሁለተኛ መደበኛ የገበያው ሂደቱንም ጭምር ለማረጋጋት ይሄን አስገብተናል። ይሄ እንደ ጥሩ አጋጣሚ ነው። ከዩኒየኖች በተጓዳኝ በከተማው የሚገኙ ጅምላ ነጋዴዎች ለበዓል ገበያው መረጋጋት ከፍተኛ አስተዋጽኦ እንዳላቸው የጠቀሱት ኃላፊው በበዓል ወቅት ሊኖር የሚችለውን ህገ ወጥነት መከላከልም ሌላኛው ተግባራችን ነው ብለዋል። ንግድ ፍቃድ ሳይኖራቸው ንግድ ፍቃድ ካለው ህጋዊ ነጋዴ ጋር አብሮ እኩል የሚሳተፉ ህገ ወጦች አሉ። እነሱን የመቆጣጠር ስራ እንሰራለን። ከዘይት ከቅቤ ላይ ባዕድ አካላትን በመጨመር ህገወጥ ነጋዴዎች አሉ። የከተማውንም የወረዳውንም ግብረ ኃይል ግንዛቤ ፈጥረናል። ይሄ ግብረ ኃይል በደረሰና ባገኘበት ልክ እርምጃ ይወስዳል።
ባለፈው በጀት ዓመት ከውጭ የሚገቡ ምርቶችን በሀገር ውስጥ አምራች ኢንዱስትሪዎች በመተካት 195 ሚሊዮን ዶላር የውጭ ምንዛሬ ማዳን መቻሉን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። የደሴ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በከተማዋ ካሉ ባለሀብቶችና አጋር አካላት ጋር የኢትዮጵያ ታምርት ንቅናቄ መድረክ አካሂዷል። መስዑድ ጀማል። የደሴ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኢትዮጵያ ታምርት እኛ ምንሸመት በሚል መሪ መልእክት በከተማዋ ካሉ ባለሀብቶችና አጋር አካላት ጋር በዘርፉ ባሉ ማነቆች ዙሪያ መፍትሄ ለማበጀት በደሴ ከተማ የንቅናቄ መድረክ አካሂዷል። በመድረኩ ተሳታፊ የነበሩ ባለሀብቶች እንደገለጹት የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ያሉባቸውን ችግሮች ቦታው ድረስ ተገኝቶ በመለየት መፍትሄ ለመስጠት በቁርጠኝነት እየሰራ እንደሚገኝ ተናግረዋል። የከተማ አስተዳደሩ እውቀቱም ኖሮት ነው እየደገፈን ያለ። አሁን ኢንቨስትመንትና ኢንዱስትሪው ላይ በትክክል ሀገርን ሊያሻገር የሚችል አማራጭ አድርጎ ከመውሰድ አንጻር በቁርጠኝነት እየሰሩ ስለሆነ በተግባርም በመስክ ላይ እየተገኙ ይጎበኙናል። ቢሮም ጭምር መጥተው ምንድን ነው ያጋጠማቸው ችግር ብለው ከንቲባው ሳይቀር የከንቲባ ኮሚቴም ሳይቀር መጥተው ጎብኝተው ችግሮቻችንን እዛው የሚፈቱትን እዛው ፈተው በቢሮ ደረጃ ደግሞ የሚፈቱትን ተመልሰው ቢሮ ሂዶ በመቀመጥ በመወያየት ሰፊ ውይይት በማድረግ ውሳኔ የሰጡበት ሁኔታ አለ። ከንቲባ ኮሚቴ በቡድን ሆኖ ስራዬንና የእርባታዬን ቦታ በማየት በመጎብኘት ያለው ችግር ምንድን ነው ብሎ ችግሮቹን በመያዝ አሁንም ደግሞ እነሱ እየተንቀሳቀሱበት ያለው አለ የእኛን ችግር ለመፍታት ማለት ነው። ያንንም በማድረግ ደረጃ ነው ትልቅ አክብሮት አለ እንደ ደሴ ከተማ ከንቲባ ኮሚቴ ማለት ነው። የደሴ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አለባቸው ሰይድ በደሴ ከተማ በበጀት ዓመቱ ለ160 ባለሀብቶች የኢንቨስትመንት ፈቃድ መሰጠቱን ጠቅሰው በሙሉ አቅማቸው ወደ ስራ ሲገቡ ከ40,000 በላይ ለሚሆኑ ዜጎች የስራ እድል እንደሚፈጥሩ ገልጸዋል። በ9 ወሩ ብቻ ለ160 ባለሀብቶች የኢንቨስትመንት ፍቃድ ተሰጥቷል። ፍቃድ በወጡ ባለሀብቶች የተመዘገበው ካፒታል 45.6 ቢሊዮን ብር ሲሆን ይህንን ሀብት ወደ ከተማችን መሳብ ችለናል። ፍቃድ የተሰጣቸው ባለሀብቶች በሙሉ አቅማቸው ወደ ስራ ሲገቡ ከ40,000 በላይ ለሚሆኑ ዜጎች የስራ እድል የመፍጠር አቅም አላቸው። በበጀት ዓመቱ የኢንቨስትመንት መነቃቃት፣ የኢንቨስትመንት ፍሰቱ ከእቅዳችን በላይ እንድንፈጽም ያስቻለን ከተማችን በአንጻራዊነት ሰላም በመሆኗ የህዝብ ግንኙነትና የአገልግሎት አሰጣጥ ስራችን እየተሻሻለ በመምጣቱና በከተማችን እየተሰሩ ያሉ የመሰረተ ልማት ስራዎች ለባለሀብቱ ከፍተኛ መነቃቃት በመፍጠሩና የከተማችን የልማት ስራ በህዝቡና በባለሀብቱ ዘንድ ከፍተኛ ተስፋ በማሳደሩ ባለሀብቱ ወደ ከተማችን በመምጣት ኢንቨስት ለማድረግ ትልቅ መነሳሳት ፈጥሯል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ በባለፈው በጀት ዓመት በዘርፉ ከ63,000 በላይ ለሚሆኑ ዜጎች ቋሚ የስራ ዕድል መፈጠሩን ገልጸው ክልሉ በጸጥታ ችግር ውስጥም ሆኖ ገቢ ምርትን በሀገር ውስጥ አምራች ኢንዱስትሪዎች በማምረት 195 ሚሊዮን ዶላር የውጭ ምንዛሬ ማዳን መቻሉን ጠቅሰዋል። በዚህ በጀት ዓመት ምርታማነቱን አምራች ኢንዱስትሪ 60% እናደርሳለን ብለን እየሰራ ነው። ባለፈው በጀት ዓመት ወደ ዘርፍ በመግባታቸው ብቻ ከ63,000 በላይ ለሚሆኑ ዜጎች ዘርፉ ቋሚ የስራ እድል ፈጥሯል። ከዚህ አኳያ በዚህ በጀት ዓመትም ክልላችን ችግር ውስጥ ሆኖም ቢሆን በተለይ ገቢ ምርትን በመተካት ቀደም ሲል መንግስት ብዙ ምንዛሬ እያወጣ ከውጭ ሲያስገባቸው የነበሩ መሰረታዊ ሸቀጦችን በሀገር ውስጥ አምራች ኢንዱስትሪዎች በማምረት 241 አምራች ኢንዱስትሪዎች 33,403 ቶን ምርት በማምረት 195 ሚሊዮን ዶላር የውጭ ምንዛሬ ማዳን ችለዋል። 30 የአምራች ኢንዱስትሪና 9 አባል ልማቶች ምርቶቻቸውን ወደ ውጭ በመላክ 78 ሚሊዮን ዶላር የውጭ ምንዛሬ ማስገኘት ተችሏል። አሁን ችግራችን ባልተረጋጋ ሁኔታ ውስጥ ሆነንም ቢሆን ቅድም እንዳነሳሁት ከ18,840 በላይ ለሚሆኑ ዜጎች ቋሚ የስራ እድል ፈጥሯል። ኃላፊው አክለውም በኢትዮጵያ ታምርት ንቅናቄ ባለፈው ዓመት ብቻ ለረጅም ጊዜ ምርት አቁሞ የነበሩ 255 አምራች ኢንዱስትሪዎች ወደ ማምረትና አገልግሎት እንዲገቡ መደረጉንም ተናግረዋል።